አምባሳደሮች በሌሎች ሀገራት ሀገራቸውን ወክለው ይሰራሉ። ታዲያ በዚህ ዘርፍ ኢትዮጵያ በርካታ ስመጥርና ተጽዕኖ ፈጣሪ አምባሳደሮችን ማፍራት ትችላለች። ሰላም፣ እንዴት ናችሁ? ይህ የካድማስ ፕሮግራማችን ነው። ዛሬ ስለ አምባሳደሮቻችን ነው የምናወራው። በሚኖረን ቆይታም ሀገርን መወከል ስሜቱ ምን ይመስላል፣ ለሀገራችሁስ ምን ልትሰሩ አስባችኋል ስንል አምባሳደሮቻችንን እንጠይቃለን። አምባሳደር ባጫ ደበሌ ጋርም ቆይታ አድርገናል። ወንደሰን አፈወርቅ ነኝ። አስቀድመን ግን ኢትዮጵያና ሌሎች ሀገራትን ያስተሳሰሩ አጫጭር መረጃዎችን እናድርሳችሁ። ቀዳሚው መረጃችን ከሰሞኑ ሁለተኛው የኢትዮ ቻይና የጋራ ፖለቲካዊ ምክክር ተካሂዷል። በቴሌኮንፈረንስ አማካኝነት በተካሄደው ምክክር የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን እና የቻይና ረዳት የውጭ ጉዳይ ሚኒስትር ዴንግ ሊ ተሳትፈዋል። ሁለቱ ሀገራት በጋራ ቀጠናዊና ዓለም አቀፍ ጉዳዮች ላይ የተወያዩ ሲሆን ስትራቴጂካዊ ግንኙነታቸውን ይበልጥ ለማጠናከር ከስምምነት ላይ ደርሷል። ሌላኛው ሰሞነኛ መረጃ ደግሞ ኢትዮጵያ የ2022ቱን ዓለም አቀፍ የኢኖቬሽን አፍሪካ ዲጂታል ጉባኤን ግንቦት መግቢያ ላይ ልታስተናግድ መሆኑ ከሰሞኑ ተገልጧል። ጉባኤውን ለማስተናገድ ኢትዮጵያ ዝግጁ መሆኗንም የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። ጉባኤውን የኢኖቬሽን ቴክኖሎጂ ሚኒስቴር፣ የኢትዮጵያ ኮሚኒኬሽን ባለሥልጣንና ኤክስቴሽያ በትብብር የሚያዘጋጁት ነው። ከ30 በላይ ሀገራት የተውጣጡ ከ300 እስከ 500 የሚደርሱ ሚኒስትሮች፣ የቴክኖሎጂ ድርጅት ኃላፊዎችና ከፍተኛ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ባለሙያዎችም ይሳተፉበታል። የጃፓን ዓለም አቀፍ ትብብር ኤጀንሲ ጃይካ በጦርነት የወደሙና የፈራረሱ ትምህርት ቤቶችን ለመገንባት የበኩሉን ድጋፍ እንደሚያደርግ ከሰሞኑ አስታውቋል። ከትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጋር የተወያዩት የጃፓን ዓለም አቀፍ ትብብር ኤጀንሲ ጃይካ የኢትዮጵያ ዋና ተወካይ ዶክተር ካትሱኪ ሞሪሃራ ኤጀንሲያቸው ትምህርት ቤቶቹን መልሶ ለመገንባት ድጋፍ እንደሚያደርግም አረጋግጧል። ከሰሞኑ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በኢትዮጵያ የአሜሪካ ጉዳይ አስፈጻሚ ትሬሲ ጃኮብሰን ጋር በወቅታዊ ጉዳዮች ላይ ውይይት አድርገዋል። ዶክተር ይልቃል በሰጡት መግለጫም ምክክሩ በአማራ ክልል አሁናዊ የሰላምና ደህንነት ጉዳይ፣ አሸባሪው የህወሓት ወራሪ ቡድን በከፈተው ጦርነትና ሰብአዊ ድጋፍ በሚደረግባቸው ሁኔታዎች ላይ ያተኮረ ነውም ብለዋል። በውይይቱ በቂ ግንዛቤ እንደተፈጠረና በቀጣይም በጋራ መስራት የሚቻልበት ሰፊ እድል መኖሩን አምባሳደሯ ተገንዝበዋል ብለዋል። አሜሪካ በአማራ ክልል የምታደርገው ሰብአዊ ድጋፍና የመልሶ ግንባታ ተግባራት ተጠናክረው እንደሚቀጥሉ የጋራ መግባባት ላይ መደረሱንም ርዕሰ መስተዳድሩ ተናግረዋል። ከኢትዮ አሜሪካ ግንኙነት ጋር በተያያዘ ሌላኛው ሰሞነኛ መረጃ ደግሞ አሜሪካ ከ800,000 ዶዝ በላይ የኮቪድ-19 ክትባትን ለኢትዮጵያ ድጋፍ ማድረጓን ገልጻለች። ከአጫጭር መረጃዎቻችን ተመልሰናል። ከአድማስን ነው እየተከታተላችሁ ያላችሁት። በርካቶች አምባሳደር ሆነው ሀገራቸውን ለማገልገል የሁልጊዜም ህልማቸው ነው። አንዳንዶች ደግሞ ይህን እድል ያገኛሉ። ለመሆኑ ሀገርን መወከል ስሜቱ ምን ይመስላል? ኢትዮጵያ ምን አይነት አምባሳደር ነው በአሁኑ ወቅት የሚያስፈልጋት? እናንተስ እቅዳችሁ ምንድን ነው ስንል አምባሳደሮቻችንን ጠይቀናል። ጥንቅሩን ተከታትለን እንመለስ። ኢትዮጵያ የዓለም አይኖች ማረፊያ የሆኑ ቅርሶችና ውብ የሆኑ ባህሎችን ጠብቃ ኑራለች። ዘመናትን የተሻገረ ስልጣኔ ያላት፣ በቀደምት ልጆቿም ደማቅ ታሪክን የጻፈች አገር ናት። ሺ ዘመናትን በተሻገረው ታሪኳ ውስጥ በርካታ አኩሪ ታሪኮች አሏት። ታዲያ ይህችን ታላቅ አገር ወኪል ሆኖ በዓለም ፊት መቆም ልዩ ስሜት አለው። አሁን ባለንበት ቀጠና ትልቅ አገር ነን በሁሉ መልኩ ሲታይ። ስለዚህ ይሄን ሀገር ወክለ አንድ ሀገር ላይ የኢትዮጵያን ወክለ ይሄን ህዝብ ወክለ ጥሩ ታሪክ ያለው ህዝብ ወክለ መስራት ለእኔ ኢትዮጵያ ብዙ ህዝብ እንዳላት ሁሉ ከዛ ውስጥ ይሄን እድል ማግኘት እንደ ትልቅ ክብር ነው የምቆጥረው። ስለዚህ በህይወት ዘመኔ ደስ ከሚለኝ ነገር ኢትዮጵያን ወክዬ የኢትዮጵያን ጥቅም፣ የኢትዮጵያውያኖችን መብት በባዕድ ሀገር እንዲከበር የሚችለውን ሁሉ ለማድረግ እድል በማግኘቴ ከፍተኛ እድልም ነው ክብርም ነው። በእውነት እኔ በዲፕሎማሲ ዓለም ረጅም ጊዜ ቆይቻለሁ፣ ወደ 15 ዓመት እሆናለሁ። አገርን መወከል 110 ሚሊዮን ውስጥ አሁን በቅርብ የተሾምነው እንደሰማችሁት 27 አምባሳደሮች ነን ማለት ነው።
ይሄ ማለት ሬሾ ራሱ ብታወጡት ኢትዮጵያ ያላት ጥቂት ነው ማለት ነው። በስንት ሚሊየን ነው አንድ ሰው ተወካይ የሚገኘው? አንደኛው እንደ ግለሰብ አገርን ማገልገል በዚህ ደረጃ ትልቅ ኩራትና ክብር ነው። ይሄን ታላቅ አገር ይሄን ታላቅ ህዝብ ማገልገል ማለት ነው። ላለፉት 25 ዓመታት በተለያዩ የመንግስት ኃላፊነት ከክልል አመራርነት ጀምሮ በፌዴራልም በትልቅ ደረጃዎች ላይ ስሰራ ነው የነበረው። ከዚያ በተጨማሪም አህጉራዊ የሆኑት ድርጅቶች ላይ በፕሬዝደንትነትም ብዙ ጊዜ ያገለገልኩበት ሂደቶች አሉ። ስለዚህ በዚህ ወቅት አገሬን በውጭ አገር በመወከል ብሔራዊ ጥቅሟን ሊያስጠብቅ የሚችል ስራዎችን ለመስራት በአምባሳደርነት መታጨቴ በትክክለኛ ወቅት ላይ ለሀገሬ ጥሩ ነገሮችን ማበርከት የሚችልበት ጥሩ እድል ይፈጥርልኛል ብዬ ነው የማስበው። ኢትዮጵያ በዲፕሎማሲው መስክ ጎልታ የታየችባቸው አጋጣሚዎች ብዙ ናቸው። በዚህ መስክም ዓለም አቀፍ ተቋማትን መስራች ከመሆን አንስቶ ብዙ ስኬትን አስመስግባለች። ታዲያ በአመታት ውስጥ በዓለም አቀፍ መድረኮች ለሀገራቸው ጥቅም የቆሙና የተሟገቱ ጠንካራ አምባሳደሮችን እንዲሁም ዲፕሎማቶችን አፍርታለች። አሁን የምንገኝበት ዘመን በፍጥነት በሚለዋወጡ ሁኔታዎች የታጀበ ነው። እንደ ሀገርም ብዙ ጫናዎች ተደርገውብናል። ታዲያ በዚህ ወቅት የሀገር ምልክት የሆኑ አምባሳደሮች ብዙ ስራ መስራት ይጠበቅባቸዋል። በተለይም ኢትዮጵያ በሳል አምባሳደሮችን ትሻለች። ዓለም የምትመራው በእውቀት ነው። አሁን ያለንበት 21st century የእውቀት ማዕከል ነው። ስለዚህ ዲፕሎማሲም ደግሞ ኤክስፒሪንስ የሆኑ እውቀት ያላቸው ዲፕሎማቶች ነው የሚያስፈልጋት አንደኛ። ምክንያቱም ኢሹዎች በዓለም ደረጃ ተነስተው በእውቀት ደረጃ ተደግፈው በዛ ደረጃ ሀገራችንን አቋምና ፖሊሲ በትክክል ማስረዳት የማንችል ከሆነ የሀገር ጉለት ነው ማለት ነው። ስለዚህ ጥሩ ነገር ይዘን ያንን ገበያ የምናቀርበውን ነገር በትክክል ገበያው ላይ ካላዋልን በስተቀር ሰዎች የእኛን አቋም ሊረዱ አይችሉም። ስለዚህ ዲፕሎማቱ የመጀመሪያ የሀገሪቷን ፖሊሲ ሄዶ በደንብ ሊሸጥ የሚችል በደንብ በቋንቋ በህብረተሰቡ መልእክት የምንቀርጸው በሀገራቶቹ ያለው እሴት ባህልን ታሳቢ በማድረግ የእኛ ነገርና የሁለቱን ሀገራቶች ሊያስተሳስር የሚችል ያንን ነገር ደግሞ ተግባራዊ ማድረግ ያስፈልጋል። የመጀመሪያው ስራ ይህንን በእውቀት መር ላይ የተመሰረተ ዲፕሎማሲ ስራ ያስፈልጋል። እያንዳንዱ የሚከሰተው ነገር ሩቅ የሚባል ነገር የለም። አሁን ሩቅ የተከሰተ ነገር ዞሮ ዞሮ ሄዶ ወደ ኢትዮጵያ ወደ ሀገር ነው የሚመጣውና ከዚያ አኳያ ሀገራዊ ሁኔታውን በደንብ የተገነዘበ ያለንበትን ቀጠና በደንብ የተገነዘበና አህጉራችንን እንደ አህጉር አፍሪካን ያሉትን አጠቃላይ ነገሮች፣ ተለዋዋጭ ሁኔታዎችን፣ ወቅታዊ ሁኔታዎችን የተገነዘበ ዓለማዊ ሁኔታዎችና ክስተቶቹ ደግሞ ኢትዮጵያ ላይ ያላቸው እንድምታን በደንብ ጠንቅቆ አውቆ ያ ጉዳት እንዳያስከትል ቀድሞ የሚሰራ የሚንቀሳቀስ ፕሮአክቲቭ የሆነ ዲፕሎማት ነው በአሁኑ ሰዓት ኢትዮጵያ ያስፈልጋል። እንግዲህ ዲፕሎማሲ በጣም አሁን ዓለም ውስጥ ያለው ቻለንጆች እያየን ነው። ሀገራቶች በጣም ችግሮች እየተፈጠሩ ነው። በዚህ ውስጥ የሀገራችንን ክብርና ዝና አንደኛው ደህንነት ጠብቀን አሁን በተለይ ያለንበት ተጨባጭ ሁኔታ መታቆ ነው። በተለያየ ዘመቻ ውስጥ በእኛ ላይ የተደረገበት ነው። ይሄ አንደኛው ትልቁ የአምባሳደር ስራ የሀገራቶች መካከል ያለውን ግንኙነት ጤናማ ማድረግ ነው። ይሄ በእውቀት የተደገፈ መሆን አለበት፣ ሳይንሳዊ ነው። ስለዚህ የመጀመሪያው ትልቁ ስራ በኢኮኖሚ፣ በፖለቲካ፣ በማህበራዊ ዘርፍ ሁለቱን ሀገራቶች ወንድማዊ ትስስር እኛ የምንፈልገውም የሀገራችን የምታራምደውን ፖሊሲ በሌላ አገር እንዲረዱን ማድረግ ነው። ዓለም ከመቼውም ጊዜ በላይ ተቀራርባለች። ወሳኝ የሚባሉ ስራዎች ጭምር በዲጂታሉ ዓለም በሚከወኑ ግንኙነቶች ውጤታማ እየሆኑ ነው። ታዲያ የዲፕሎማሲ ስራን የሚሰሩ የኢንተርኔቱን ዓለም የሚያማትሩ ጭምር መሆን እንዳለባቸው ይመከራል። አሁን አንዳንድ ጥያቄ የሚነሳው ምን መሰለ፣ ኢትዮጵያ ለምን አምባሳደሮቹን ጠራች? ለምን አንዳንድ ቦታ ተዘጋ ይባላል። የትም ዓለም ላይ አሁን ዲጂታል ዲፕሎማሲ ወይም ዲፕሎማሲ በደረስንበት ዘመን ምንድን ነው ባክፓክ አምባሳደርስ የሚባሉ አሉ። በጀርባ ሁሉን ነገር ይዘው የሚንቀሳቀሱ አምባሳደሮች አሉ። አንደኛው ከእውቀት አኳያ፣ ሁለተኛው ደግሞ ሪሶርስም የሚፈልጉ ናቸው። አሁን ደግሞ እኛ የምንፈልጋቸው የት አካባቢ እንዴት አድርገን ያንን የፌሮም ፖሊሲያችን እናሳካለን። ይሄ በትክክል በጥናት የተደገፈው ነው። በጥናቱ መልኩ ተኬዶበት የሆነ ነው። ኢትዮጵያን ወክለው በተለያዩ የዓለም ሀገራት የሚሰሩ እነዚህ አምባሳደሮች በተመደቡባቸው የተለያዩ የዓለም ሀገራት የኢትዮጵያን ጥቅም ማስጠበቅን ከሀገራቱ ጋር
ኢትዮጵያ ያላትን ወዳጅነት ለማጠናከር ይሰራሉ። ያው እኛ እንግዲህ እኔ ተበደፍኩት የካታር ነው። ካታር ከኢትዮጵያ ጋር ያላት ዲፕሎማሲያዊ ግንኙነት ጥሩ የሚባል ደረጃ ላይ ነው ያለው። ይሄ ከዛም በተጨማሪ 25000 የሚጠጉ ኢትዮጵያውያን ዜጎች አሉ በካታር። የነሱ መብት እንዲከበር ክብራቸው እንዲጠበቅ አንዱ ምሰራው ስራ ብዬ የወሰድኩት ነው። ሁለተኛ በኢትዮጵያና በቀጠር መካከል ያለው የሁለትዮሽ ግንኙነቱ የመንግስት ለመንግስት ግንኙነቱ ከዚህ በፊት ከነበረው የተሻለ ደረጃ ላይ እንዲደርስ ጥረት አድርጋለሁ። ያው ኢትዮጵያ ከዚምባብዌ ጋር የዲፕሎማሲያዊ ግንኙነት ከፈጠረች ከ35 ዓመት በላይ ነው የሚሆነው። በተለይ የአገር ከቅኝ አገዛዝ ነጻ ለመውጣት በሚታደርገው ጥረት ላይ የኢትዮጵያ ሕዝብና የኢትዮጵያ መንግስት ከፍተኛ የሆነ እገዛዎች ያደረገበት ሂደት ነው ያለው። ለሌሎችም ተመሳሳይ እገዛዎች ኢትዮጵያ አድርጋለች። ሁለተኛው አገራችን ለረጅም ጊዜ የውጭ ወራሪዎችን በማንበርከክ ነጻነቷን ጠብቃ የቆየች ታላቅ አገር ናትና፣ ስለዚህ ከዛ አንጻር አሁን በምንመደብበት ወቅት ላይ ስለ ኢትዮጵያ መልካም ገጽታ ሌሎቹ እንዲረዱ ማድረግ፣ በጋራ ለማድረግ በምናደርገው ጥረት ላይ ደግሞ የውጭ ጉዳይ ፖሊሲያችን በሚያዘው መሰረትና በሚያስቀምጠው አቅጣጫ መሰረት ኢትዮጵያም ተጠቅማ ሌሎችም ሀገሮች ሊጠቀሙ የሚችሉበትን እንግዲህ የፖሊሲያችንን መነሻ አድርገን እነዛን በማስፈጸም በኩል ብዙ ስራዎችን እንሰራለን። ፓኪስታን እንደምታውቀው በጣም ትልቅ ሀገር ናት። በተለየ መልኩ ያው ከኛ ሀገርም ጋር በተለያየ መልኩ ብዙ የሚያገናኙን ጉዳዮች አሉ። እንግዲህ አሁን እኛ መንግስት ወደዛ ስንሄድ የመጀመሪያው ትልቁ ስራችን የሚሆነው የእኛም ፍላጎት ለይተናል። የመጀመሪያው የኢኮኖሚክ ዲፕሎማሲ ነው እንደ ሀገር የምናካሄደው። የሀገሮቻችን ምርት፣ የሀገሮቻችንን ቱሪዝም፣ ባህል ማስተዋወቅና በዛች ሀገር ውስጥ የእኛን የኢኮኖሚ ተጠቃሚነትን ለእኛ እዚህ ሀገር ለሚመረቱት ምርቶች ገበያ የማፈላለግ ስራ ነው። ከዛ ደግሞ አለፍ ስሉ በዛ አገር ደግሞ ከኛ ወደዛ የሚሄዱ ምርቶች ምንድን ናቸው ብለን ባለፈው ጊዜ በተለይ ከንግድና ከቀጠናዊ ትስስር ሚኒስቴርም ጋር ወደዛ አገር የሚላኩ ምርቶችን ለይተናል ማለት ነው። ያንን እንዴት በተለያየ መልኩ ነው የሚደርሳቸው? የሚገርማቸው ነገር የኛ አገር ምርት በኬንያ አድርጎ ወይም በሌላ አገር አድርጎ ነው እዛ አገር የሚገባው። ስለዚህ የኛ አገር በቀጥታ ተጠቃሚነቱ የሚረጋገጥበት የለም ማለት። ይሄን መንገድ መቁረጥ ያስፈልጋል። ኢትዮጵያ እንደምታውቀው ብዙ የወጪ ምርት ላኪ ሀገር ነች። በሌላ በኩል ደግሞ ቀጠር ብዙውን ምርቷን ከምግብ ፍጆታ ጀምሮ አጠቃላይ ነገር ከውጭ ሀገር ነው የሚገባው እና የኢትዮጵያ ምርት በቀጠር ገበያ ላይ እንዲሸጥ እሰራለሁ። እሱን በትኩረት እሰራለሁ። በተጨማሪም ቀጠሮች በርካታ የቱሪስት አመንጪ ሀገር ከሚባሉት ውስጥ ነው። እንግዲህ የነፍስ ወከፍ ገቢዋ ከዓለም ፐርካፕታ ኢንከም የሚባለው ከዓለም ዘ ሃይስት ነው፣ ትልቁ ነው እና እነዚህ ዜጎቻቸው የኢትዮጵያን የቱሪስት መዳረሻዎችን በደንብ አውቀው ሌላ ጊዜ ወደ አውሮፓ ወደ አሜሪካ የሚሄዱትን ወደዚህ ሀገር መምጣት እንዲችሉ፣ በቱሪስትነት ወደዚህ መምጣት እንዲችሉ እሱንም የማስተዋወቅና ወደዚህ እንዲመጡ የማድረግ ስራ አንዱ የትኩረት ኤሪያ ነው። ከዛ ቀጥሎ ያለው የገጽታ ግንባታ ነው። እንግዲህ እንደምታውቀው አልጀዚራ ካታር ነው ያለው። የአረብኛው እዚህ ኦፊስ አለው፣ የእንግሊዝኛው ኦፊስ የለውም። ነገር ግን በሚዲያ በኩል ያላቸው ተጽዕኖ በተለይ የኢትዮጵያን የገጽታ ግንባታ ላይ ጉዳት እንዳያስከትል ወይ ደግሞ በተሻለ ደረጃ የኢትዮጵያን ገጽታ ማሻሻል እንዲችሉ በተለይ ከዋናዎቹ የፕሮግራሙ እና የተቋሙ ኃላፊዎች ጋራ ኢትዮጵያን የሚያውቁበት ሁኔታዎች ላይ እንሰራለን። ከዛ በተረፈ ኢንቨስትመንት ላይ እና የተለያዩ ቢዝነሶች ላይ የቀጠር ባለሀብቶች ኢትዮጵያ ላይ መጥተው ኢንቨስት እንዲያደርጉ የኢትዮጵያን የኢንቨስትመንት አማራጮችን እንደ መዳረሻ አድርገው ያላቸውን ሀብት እዚህ ኢንቨስት አድርገው ያመረቱትን ደግሞ ለራሳቸው የሀገር ውስጥ ፍጆታ ወደ ሀገራቸው ኢምፖርት ኤክስፖርት ማድረግ የሚችሉበትን እድል እነዚህ ኤሪያዎች ላይ እንሰራለን። አንድ ያልተጠቀምናቸው ከድሮ ጀምሮም በተለይ ከኢስላሚክ ሀገሮች ኢትዮጵያ እንደሚታወቀው የሃይማኖቶች ሁሉ እዚህ ነው መጀመሪያ የመጡት። ከክርስትና ጀምሮ ከጁዲዝም
ከእስልምና ጀምሮ ማለት ነው። ነጃሺ መስክ በዛ አገር በጣም ትልቅ ትኩረት የሚሰጠው ነው። ባህሬንም በነበርኩበት ጊዜ እዚህ አገር ያላቸው የእስላሚክ ትስስር ከሌሎችም ጋር እንደዚሁ ይሄንን ካፒታላይዝ አድርገን በቀጣይ ዋናው ግን ቁልፉ የኢኮኖሚክ ዲፕሎማሲ ላይ በማድረግ የሀገራችንን ጥቅም በዛ ሀገር ውስጥ የማረጋገጥ ከዛ ሊገኙ የሚችሉ በተለይ ኢንቨስትመንት ማኒፋክቸሪንግ አሁን እኛ ኢንትግሬትድ አግሮ ኢንዱስትሪ ነው አሁን ትልቁ የፎከስ የመንግስት እዛ ውስጥ ገብቶ እነሱም መጥተው ሊያቋቁሙ የሚችሉበትን እድል መፍጠርና በዚህ ዘርፍ ያለውን ፖቴንሻል ማስተዋወቅ ሰዎች እንዲመጡ መደገፍ ወደዚህ ሲመጡ ደግሞ ተገቢውን እንክብካቤ በማድረግ ወደ ስራ እስከሚገቡ ድረስ ሁላችንም የድርሻችንን የምንወጣ መሆኑን በዚህ አጋጣሚ ለማረጋገጥ እወዳለሁ። ከጥንቅሩ ተመልሰን ተገናኝተናል። ታዲያ በቀጣይነት በቅርቡ ወደ አምባሳደርነት ከመጡት ጀነራል ባጫ ደበሌ ጋር ያደረግነውን ቆይታ ነው ወደ እናንተ የምናደርሰው። ህይወት ብርሃኑ ከእሳቸው ጋር ቆይታ አድርጋለች። ሀገር በክፉ አሳቢዎች ከጀርባ ስትወጋ አለሁልሽ ማለት የኢትዮጵያውያን የቆየ ልማድ ነው። በዘመናት መካከል በርካቶች አለሁልሽ ብለው ራሳቸውን ሰጥተው ተሰልፈውላታል። የተወሰኑ ድለኞች ደግሞ በእነዚህ ክፉ ጊዜያት ለሀገራቸው ወግ ነው በርካቶችን ከጀርባቸው አሰልፈው የሀገሬውን ሰው ከፊት ሆነው መርተውታል። ከእነዚህ ድለኞች መካከል ደግሞ ጀነራል ባጫ ደበሌ ይገኙበታል። የሀገር ዳር ድንበር አስጠባቂ፣ የሀገር መከታን መለዮ ለብሰው ከፊት የነበሩት ባጫ ደበሌ አሁን ደግሞ በሌላኛው ግንባር የሀገርን ጥቅም ሊያስከብሩ ተሰልፈዋል። አምባሳደር ባጫ ደበሌ ፕሮግራማችን ላይ እንግዳ ለመሆን ፍቃደኛ ስለሆኑልን በፕሮግራማችን ስም እጅግ አድርጌ አመሰግናለሁ። በአዲሱ የስራ ምድብ ያለኝን ሀሳብ እንዲገልጽ ስለጋበዛችሁኝ እኔም በጣም አመሰግናለሁ። ለአምባሳደርነት ኃላፊነት በመሾሙ የዚች ታላቅ ሀገር አምባሳደር በመሆኑ እንኳን ደስ አለዎት። እንኳን አብሮ ደስ አለን። ብዙ ጊዜ ከቱርክና ከሩሲያ ጋር ባለን ወታደራዊ ግንኙነት የተነሳ ብዙ ሰዎች አምባሳደር ባጫ ወይ ቱርክ ወይ ሩሲያ ይመደባሉ የሚል አስተያየት ይሰጣሉ። አምባሳደር የት ሀገር ተመደቡ? እኔ ኬንያ ነው የተመደብኩት። ጎረቤት ነን ወይም ሀገራችን ማለት ነው። ለበርካታ ዓመታት ወታደር ሆነው ወታደርን ሲመሩ ቆይተዋል እርሶ። አሁን ደግሞ አዲስ ተልእኮ አዲስ ኃላፊነትን ወስደዋል፣ አምባሳደር የመሆን ኃላፊነት። የተጣለበትን ኃላፊነት ለመወጣት ምን ያህል ዝግጁ ነዎት? በመጀመሪያ ደረጃ እኔ ራሴን ያዘጋጀሁት እና ያሳመንኩት ሀገራችን የሚፈለገው ከፍታ ለማድረስ መንግስት ባሰለፈኝ ቦታ ሁሉ ተሰልፌ ለማገልገል ነው። ለራሴም ለኢትዮጵያ ሕዝብን ቃል የገባሁት የሁለት ሶስት ዓመት በፊት ማለት ነው። ከዚህ የተነሳ አምባሳደር በሚባልበት ጊዜ ለእኔ የሰጠኝ እንድምታና መልእክት ከፍተኛ ኃላፊነት መሆኑን ነው። ከፍተኛ ኃላፊነት የሆነው ምንድን ነው? እኔ የማውቀው የኢትዮጵያን ፍላጎት ወይም ደግሞ ጥቅም በጠመንጃ አፈሙዝ ለማንበርከክ የሚፈልጉ ኃይሎችን በጠመንጃ አፈሙዝ አንበርክከ የኢትዮጵያን ጥቅም ማስቀጠር ነው፣ መጠበቅ ነው፣ ወይም ደግሞ ሉዓላዊነቷን ማስከበር ነው። አሁን ግን የተሰጠኝ ተልእኮ ወይም ደግሞ የአምባሳደርነት ተልእኮ ጠመንጃ የሌለበት ትጥቅ የሌለበት ነገር ግን አንደበትንና አእምሮን በመጠቀም የተመደብክበትን ሀገር ባለስልጣናት፣ ሌሎችም ባለድርሻ አካሎችን በማሳመን ተጽዕኖ በመፍጠር የነበረውን የኢትዮጵያ ጥቅም ማስቀጠል፣ ሌላ ደግሞ ያልነበረውን የኢትዮጵያ ጥቅም ደግሞ ማስጠበቅ ነው። ስለዚህ የተሰማኝ ጠመንጃ የሌለበት ግን ደግሞ ብቃትና ትዕግስት ተስፋ ያለመቁረጥን የሚጠይቅ
አዲስ የሥራ መስክ በመሆኑ ትልቅ ኃላፊነት ስሜት ነው የፈጠረብኝ፣ የተሰማኝም ይሄ ነው። አሁን በሀገራችን ባለው ሁኔታ በርካቶች በርካታ ጀነራል ያስፈልገናል ሲሉ ይገልጻሉ። እርስዎ ደግሞ ከጀነራልነቱ ወደ አምባሳደርነቱ መጥተዋል። ምናልባት ይሄ እዛ ጋር የሚያጎልብን ነገር አይኖርም? አያጎልም የምልሽ ለምንድን ነው? በውትድርና ውስጥ እስከ ተወሰነ ድረስ ትሰሪያለሽ። እድሜ በሚደርስበት ጊዜ ወደ ጡረታ ትወጫለሽ። አሁን ያለው ኢትዮጵያ ሰራዊት ደግሞ የህወሓት ሰሜን እዝን በሚያጠቃበት ጊዜ ምን ይሆናል ወይም ደግሞ በእነሱ አባባል አመራር የላቸውም ሰራዊትም የላቸውም እና እኛ በአፍሪካ በምስራቅ አፍሪካ ተወዳዳሪ የሌለው ሰራዊት ገንብተናል ሲሉ የነበረውን ያፈረሰ መሪ ነው እዚህ ያለው። ያን ያፈረሱ ጀኔራሎች ናቸው እዚህ ያሉት። ከአንድ ወር በፊት ታስታውሺ እንደሆነ በርካታ ጀኔራሎች ማዕረግ ተሰጥቷቸዋል። የብርጌደር ጀኔራል፣ የሜጀር ጀኔራል፣ የሌተና ጀኔራልና ሙሉ ጀኔራልነት ማዕረግ የተሰጣቸው የኢትዮጵያ ሰራዊት አመራሮች፣ ኮማንደሮች፣ አዛዦች አሉና የኔ መውጣት እነዚህ ሁሉ ባሉበት ያጎላልና ሌላ ችግር ይፈጥራል የሚል እምነት የለኝም። ውትድርና ስራ ደግሞ በህብረት የሚሰራ ስለሆነ እነዚህም ከታች የመጡ አገርን የሚያኮሩ የኢትዮጵያንና የህዝቦቿን ፍላጎትና ሉዓላዊነት ማስከበር የሚችሉ የሰራዊት አመራሮች ስለተፈጠሩ የሚያጎለው ነገር የለም። በሌላ በኩል ደግሞ ይህንኑ እንደ ጥሩ ጎን ወይንም እንደ ጥቅም የሚያነሱትም አሉ። ምናልባት እርስዎ በወታደራዊ ዘርፉ ላይ ያስመዘገቧቸውን ጠንካራ ውጤቶች በዲፕሎማሲ ዘርፉ ላይም ሊደግሙት ይችላሉ፣ የሚደግሙበት አቅም ይሆናቸዋል እያሉ የሚያነሱም አሉ። ይህ ምን ያህል እውን ይሆናል? የስራ ተነሳሽነት፣ የስራ ፍላጎት፣ የተሰጠን ተልእኮ በብቃት መወጣት በየትኛውም ቦታ መፈጸም ያለበት ነው። በውትድርና ውስጥ የዲፕሎማሲ ስራም አለ። የመጀመሪያው ወታደር የውትድርና ስራ የምታዋጊያቸውን ሰራዊት በምትፈልጊው ጊዜና በምትፈልጊው መጠንና አይነት እንድታዘዝሽ መፍጠር ነው። ይሄ ደግሞ የአስተሳሰብ ለውጥ መፍጠር ማለት ነው። ይሄ ሁሉም የሰራዊቱ አዛዦች ሰራዊታቸውን በዚህ መንገድ ይገነባሉ። ምክንያቱም የሰራዊትን በመጀመሪያ በአስተሳሰብ መቅረጽ ነውና። እንደ እድል ሆኖ ደግሞ እኔ የነበርኩበት በመከላከያ ውስጥ የአስተሳሰብ ቅረጻና በሪፎርም ስራን በተመለከቱ ጉዳዮች ላይ ስራ ስለነበርኩኝ መጀመሪያ መግቢያ ላይ እንደነገርኩሽ የዲፕሎማሲ ስራ ተጽዕኖ መፍጠር ስለሆነ የኢትዮጵያን ጥቅም እዛ አካባቢ ባሉት የፖለቲካ ባለስልጣናትና ሌሎችም ስቴክሆልደሮችን ተጽዕኖ በመፍጠር ጥቅሙን ማስከበር ስለሆነ ስኪል የመፍጠር ጉዳይ ካልሆነ በስተቀር ሌሎች ስራዎች ላይ ውጤታማ ይሆናሉ ብዬ አምናለሁ። ይህንን እግዚአብሔር ይጨምርበታል ብዬ አስባለሁ። የህዝባችንም ሞራል ድጋፍ ተጨምሮበት ጥሩ የኢትዮጵያ ጥቅም የሚከበርበትና አዳዲስ ጥቅሞችም የሚገኙበት ሁኔታ እንፈጥራለሁ ብዬ አምናለሁ። በዲፕሎማሲ ረገድ ብዙ ጊዜ ድክመቶች አሉብን እየተባለ ይነሳል። ያሉን ጥንካሬዎች እንዳሉ ሆኖ ማለት ነው። ለምሳሌ በህዳሴው ግድብ ያስመዘገብ ነው አንዱ ሆኖ ይነሳል። ነገር ግን የሚፈለገውን ያህል ውጤታማ አይደለንም እየተባለ በብዙዎች ዘንድ ይነሳል። እርስዎ ይህንን የተጠናከረና ውጤታማ የዲፕሎማሲ ስራ ለመስራት ምን ያህል ዝግጁ ኖት? በመጀመሪያ ደረጃ በዲፕሎማሲ ደካማ ነን የሚለው ነገር እኔ አይመስለኝም፣ ከእሱ ጋር አልስማማም።
አውቆይተኛን ብትቀሰቅሽው አይሰማም። የዲፕሎማሲ ስራ ሲባል ለምሳሌ ያክል አንዳንድ ምሳሌዎች እናንሳና በዚህ በወያኔ ከፈተውን ጦርነት በመቀልበስ ሂደት በውጪ የሚኖሩ ኢትዮጵያኖች ዲያስፖራ ዛካይ በሚገኙ ኤምባሲዎች የሚሆን በራሳቸው ተነሳሽነት ከፍተኛ የሆነ የዲፕሎማሲ ስራ ነው የሰሩት። ይሄ ዲፕሎማሲ ስራ እንዲ እየተዋሃደ የሚሄድ እንጂ አንድን ፍላጎታቸውን እስከመጨረሻው መውሰድ በሚፈልጉ ኃይሎች ላይ የፈለገውን ያክል ብትሰሪ አትቀለብሽም። ቲፒኤልኤፍን አዲስ አበባ ማስገባት የፈለገ አገር ይሄን አላማ አድርጎ የተነሳ አገር በዲፕሎማሲ መልክ ልትቀለብሽው አትችይም። ነገር ግን በኢንፎርሜሽን የተሳሳተ ኢንፎርሜሽን በማግኘት ወይም ደግሞ ሆን ተብሎ ከተሳሳተ የተሳሳተ አቋም እንዲወስዱ የተደረጉ አገሮች ካልሆኑ በስተቀር አላማቸው አድርገው ወያኔን አዲስ አበባ ለማስገባት የፈለጉትን አገሮች መመለስ አይቻልም። እነዛኛዎቹን ግን በዲፕሎማሲ ስራ መመለስ ይቻላል እና ያተፈጽመዋል። በእኔ በኩል አንዱ ለዚህ ምን ያክል ተዘጋጅተሃል ለሚባለው ነገር አንዱ ዝግጅት ይሄው ላለፉት ሁለት ሳምንታት እየተዋየንበት እየወሰድን ያለ ነው ስልጠና ነው። ይሄ ስልጠና አዳዲስ ነገሮች አሉት። አዳዲስ ነገሮቹ ክህሎት ላይ ነው ወይም ስኪል። ይሄ ክህሎትና ስኪል እኔ የነበረኝን ብቃት አዲስ በተፈጠረ ሁኔታ ውስጥ ራስን መቀየር ይጠይቃል። እሱን እንድናደርግ አዲስ የስኪል እና የብቃት ስልጠናዎች እየወሰድን ነውና በዚህ መንገድ ዝግጅት እያደረግን ነው ነው የምለው። በአጠቃላይ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዲፕሎማሲን የተጠናከረና ውጤታማ እንዲሆን ለማድረግ ከርሶ ምን ይጠበቃል? በቀጣይ ከርሶ ምን እንጠብቅ? ከኔ የሚጠበቀው ነገር ወይም ደግሞ ልትጠብቁ የሚገባ ነገር በተመደብኩበት ሀገር ኢትዮጵያ የነበረ ግንኙነት አለ። ያ በጣም ሰላማዊና የወንድማማችነት ግንኙነት ተጠብቆ እንዲሄድ ማድረግ ነው። ሁለተኛ ደግሞ አገራችን አዳዲስ ፍላጎቶች አሏት፣ ጥቅሞች አሏት ከኬንያ የምትጠብቀው። ስለዚህ እነዚህ አዳዲስ ጥቅሞች እንዲጠበቁ ደግሞ ከኬንያ አዲስ የሚመጣ መሪ ይሁን አመራር ይሁን አሁን ያለውን አመራር ምርጫው ከመካሄዱ በፊት ከደረስኩ ማለት ነው ከነዚህ ጋር በጥብቅ መስራትና ያለ መሰልቸት መታከትና ተስፋ መቁረጥ ያን ፍላጎት እንዲጠበቅ ሰላማዊ የኬንያን አገር ጥቅምን ክብርን በጠበቀ መንገድ ማስረዳት ማሳመን ይጠበቅብኛልና የዚህ ውጤት ደግሞ ያ አዳዲስ የሆኑ ጥቅሞችን ማስጠበቅ ስለሚሆን እሱ ነው የሚጠበቅብኝ። እኔ ይሄንን ነው የምጠብቁት። በመጨረሻ ወታደርም ሆነው ሰርተዋል፣ አሁን ደግሞ አምባሳደር ሆነው ሊሰሩ ነው። ከእርሶ የህይወት ልምድ ምን መማር እንችላለን? ከኔ ምንድን ነው የምትማሩት መማር የሚችሉት የሚል ነገር ለመግለጽ አስቸጋሪ ነው። ምክንያቱም እያንዳንዱ ሰው ከኔ የተለያየ ነገር ነው የሚማረው፣ የተለያየ ነገር ይማራል። ስለዚህ ከኔ ይሄን ነው የምትማሩት ብሎ መናገር አስፈላጊ ነው። ለማንኛውም ግን እኔ ለኢትዮጵያ ጥቅም፣ ለህዝቦቿ ጥቅም፣ ለህዝቦቿ እኩልነት እና ለህዝቦቿ እድገት ራሴን ሰጥቼ እሰራለሁ። ይሄ መማር ከሆነ ይሄን መማር ነው። አምባሳደር፣ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በቀጣይ መልካም የስራ ጊዜ እንዲሆንልዎት እመኛለሁ። አሜን። አመሰግናለሁ። እሺ። የዛሬውን የካድማስ ፕሮግራማችን በተለያዩ ሀገራት ኢትዮጵያን ከሚወክሉ አምባሳደሮች ጋር ቆይታ አድርጓል።
ሳምንት በሌላ ጉዳይ እንጠብቃችኋለን። ወንደሰን አፈወርቅ ነበርኩ። መልካም ሳምንት።